በለስ ማና ጠፋው እንግዲህ በለስና የትግራይ ህዝብ ስፔሻሊ ደግሞ የራያ ወጅራት የንደርታ ህዝብ በይበልጥ ደግሞ የአጋብ ህዝብ ቁርኝነት አለ በለስ ማለት የትግራይ ህዝብ የምግብ ዋስትና የሚያረጋግጥበት ነው ስፔሻሊ በራያ በወጅራት በለስ ትልቅ ትርጉም ነው ያለው በጋ በጋ ሲሆን ለከብቶች ለግመሎች ቀለብ ነው ክረምት ክረምት እስከ ታህሳስ ድረስ ምግብ ነው ይህ ብቻ አይደለም የተፈጥሮ ምህዳር ለመጠበቅ መሬት እንዳይሸረሸር በለስ ትልቅ ጥቅም ይሰጣል በለስ ማለት ለወጅራት ለራያ ለንደርታ ህይወቱ ነው ህወሓቶች ግን አስርበህ ግዛ በሚል ፖሊሲያቸው በለስን ለማጥፋት ሰሩ ይህ የመሰለ የተፈጥሮ ሀብት ህዝብን ሳያስፈቅዱ ኮቺኔል የሚባል ትል ከደቡብ አፍሪካ በማምጣት ረጭበት አሁን በለስ ተረት ተረት ሆነ ከብቶች የሉም አሁን ፍየል የለም ግመል የለም ራያ ወጅራት ስለዚህ በለስ ሆን ተብሎ ነው እንዲጠፋ የተደረገው እስካሁንም ይቅርታ አልጠየቁም ወይ ካሳ አልሰጡም ወይ ዳግም እንዲመለስ ምንም አይነት እንቅስቃሴ የለም በጣም ያሳዝናችሁ ነገር አንድ ዶክተር ሰለሞን የሚባል መቀሌ ዩኒቨርሲቲ አለ ስብሰባ ነበርና በለስ ወደ እርሻ ማሳ እየገባ ስለሆነ አረም እየሆነን ነውና ናጥፋው የሚል ጥያቄ ይመጣል ስብሰባ ከተደረገ በኋላ በምን ይጥፋ ሲባል በሰው ጉልበት ኖ ከሜክሲኮ ትላምጥተን እናጥፋው የሚል በሁለት ግሩፕ ይመጣል መጨረሻ ላይ አይ በትል ካመጣ ነው ኦሬዲ ተረተረት ይሆናል በለስ ይጠፋል መልሰን ላናገኘው እንችላለን ስለዚህ ለገበሬዎች ስልጠና ይሰጥና በጉልበት የሚወገድበት ይፈጠር ተባለ እንደዛ ተወሰነ ያለ ግን ህወሓቶች 50000 ዶላር በፋኦ በማስከፈል ከደቡብ አፍሪካ ጆሃንስበርግ ትሉ በማምጣት በመቀለ ዩኒቨርሲቲ ትሉ በማባዛት ሙኮራ የጀኖሳይድ በራያ ህዝብ ተደረገ በወጀራት ህዝብ ተደረገ እንዲህ ሳይንስቶች መድኃኒት አግኝተው በአይጥ ላይ እንደሚመክሩት በለስም በራያና በወጀራት ህዝብ ነው የተደረገ ከዛ በኋላ የራያ ህዝብ የወጀራት ህዝብ አሁን በጣም ነው የሚያሳዝናችሁ ኑሮ ተመሰቃቅለዋል ጀግና ይሞታል ምንም ማለት አይደለም ወጥ ታሪክ ሰርተህ መሞት ያባቶቻችን ነን እነሱ አሁንም የተናቆልን ነው የተለያዩ ሙከራዎች ያረጉብን ነው ነገ ጧትም ሊገድሉን ይችላሉ ግን ሐሳብ ካለ ያ ሐሳብ ወደ ኋላ አይመለስም ሰው በሰው እየተተካ ነው የሚሄደው እንጂ ዛሬ ይስሐቅ ወይ ሚኪ ወይ የማነ ስለተገደለ ፈንቅል ወደ ኋላ አይመለሳል ማለት አይደለም እንዳውም ለኢትዮጵያ መሞት ክብር ነው እኔ ታሪክ መምህር ነኝ ብዙ ጀግኖች ሙተውላታል ይቻገር እነሱ እንደሚያስወሩት የውሸት ታሪክ ሳይሆን እንደነሱ ባንዳ የሚሉን ሳንሆን እኛ የባንዳ ልጆች አይደለንም እኔ ባንዳ ልጅ አይደለሁም አያቴ ቅድመ አያቴ አድዋ ላይ ለኢትዮጵያ ብሎ የሞተ በኢትዮጵያውነቱ የማይጠራጠር ነው እንግዲህ ስለዚህ ኢትዮጵያውያን አግዙን ፈንቅል ተጀምረዋል እንቅስቃሴው ቀጥሏል በርግጠኝነት አንድ ቃል ምገባላችሁ በአጭር ጊዜ ውስጥ ህወሓት ይወገዳል ሰላማችን ይመለሳል አውሮነታችን ይመለሳል የተነፈግነው ፍቅር የተነፈግነው አንድነት ሆን ብለው እንድንጠራጠር ያደረጉን ተማምነን የምንኖርባት አገር እንደምትሆን ባለሙሉ ተስፋ ነኝ ህወሓትን በዚህ ምድር ስካለ ስለ ሚዲያ ነጻነት ስለ ዲሞክራሲ ስለ ህዝቦች አብሮነት ማውራት አይቻልም አሁንም እዛች ኮሽታ የሚፈጠረው በሙሉ ማዘጃቸው አክሱም ሆቴል ነው ፕላኔት ሆቴል ነው በእኛ እምነት በርግጠኝነት የኔ ጀርባ ነው የማቀው የት ቦታ እንደሚያሳምመኝና የት ቦታ መታከክ እንዳለበት ህወሓቶች ግን እንደዛ ናቸው የትግራይ ህዝብ ጀርባ የት ቦታ እንደሚያቀው እኛ ነው የምናቀው ይህ አስተሳሰብ ከያዘ ድርጅት ይህ አስተሳሰብ ከተጠመቁ ሰዎች በጠረጴዛ ዙሪያ ቁጭ ብለህ መነጋገር አይቻልም ስለዚህ እንዴት መወገድ አለባቸው ህዝባዊ እንቢተኝነት በመፍጠር ወጣቶችን በማደራጀት ልክ ቀሮና ፋኖ እንዳደረገው በትግራይ ውስጥ ማስወገድ ይቻላል ይቻላልን ብቻ ሳይሆን ወደ ተግባር ገብተን አሳይተናል በትግራይ ውስጥ ተደርጎ የማይደረግ እንቅስቃሴ እኮ ተደርጓል ቆራሪት ወልቃይት ላይ 3 ቀን ሙሉ መንገድ ተዘግቷል ትናንት ወጅራት ተዘግቷል ማይ ሐንሳ ሽራ ላይ 9 ቀን ተዘግቷል የፒሲፉል ቫዮለንስ ነው ስለዚህ ፈንቅልም አሁንም ወደ ተግባር የምንገባበት ቀን ነው ዛሬ ትግላችን ወደ ላቀ ደረጃ የሚሸጋገርበት ትግላችን ፍሬ የሚያፈራበት ህወሓት የምናስወግድበት ቀን የቀረበ በሆኑ
የጠራ ነው ፕሬስ ኮንፈረንስ ነው ማለት ነው እና ፈንቅል አሁንም ተደራጅተዋል ፈንቅል ምን ይጠብቃል ከኢትዮጵያውያን የሚጠበቀው ምንድነው ሁሌ እንደጋግመን የምንናገረው አንድ ቃል አለ እኔ ሁሌ ደጋግሜ አይሰለችኝ ህወሓት የጋራ ጠላታችን የኢትዮጵያ ጠላት ህወሓት ነው የኢትዮጵያ ብሔራዊ ጥቅም አሳልፎ የሚሰጥ ህወሓት ነው ከኢትዮጵያ ታሪካዊ ጠላቶች የሚሰራ ህወሓት ነው ስለዚህ ትግራይ ህዝብ ህወሓት እየበደለው ትግራይ ውስጥ ህወሓት ስካለ ድረስ ኢትዮጵያ ሰላም አትሆን ሁላችን ግዴታ አለብን የፈንቅል ግዴታ የትግራይ ግዴታ ብቻ አይደለም የኢትዮጵያን ግዴታ ነው ያው ብዙ ሰዎች አላችሁ ከኔ በላይ የምታቁ እቺ ሀገር በደም ባጥንት የተገነባች ሀገር ነች እነሱ እንደሚሉት እንደነሱ እንደሚያወሩት አይደለም እነሱ በአደባባይ መጻፋቸው አትመው ኢትዮጵያ የምትባል ሀገር አጼ ምኒልክ ከሁለተኛው ዓለም ጦርነት የፈጠሩት ሀገር ነች ብለው ጽፈዋል ዶክተር ሊያግዘኝ ይችላል 1976 ዓመተ ምህረት ቀድሞ ጠቅላይ ሚኒስትር መለስ ዜናዊ የጻፉት መጽሐፍ ላይ አለ ይሶስ ሻመት ታሪክ የሚባል ውሸት ነው ብለው ኢትዮጵያውነት የካዱ መሪዎች አሉ ግን አይደለም ትክክለኛው ኢትዮጵያ 3000 ዓመት ታሪክ ከዛ በላይ ያላት ሀገር በደምና ባጥንት የተገነባች የአፍሪካ ተምሳሌት የነጻነት ተምሳሌት የሆነች ሀገር ነች ስለዚህ ፈንቅልም በኢትዮጵያውነት አይደራደር የትግራይ ህዝብ ጥቅም በኢትዮጵያ ስር ይረጋጋል ብሎ ነው የሚያምነው የትግራይ ህዝብ የኢትዮጵያ መስራች ነው የትግራይ ህዝብ ከኢትዮጵያ የሚነጠለው ኃይል የለም ሊኖርም አይችልም ስለዚህ ያ በሰላማዊ መንገድ ሲደረግ የነበረው ትግል ውጤታማ ሆነ ውጤታማ ሊሆን ያልቻለው የሰላማዊ ትግል ጥንካሬ በማጣት ሳይሆን በህወሓት አምባገነንነት ነው ለምን ህገ መንግስት የሚለው ሌላ ህወሓት የሚለው ሌላ ነው በህገ መንግስታችን የተቀመጡ አንቀጾች አሉ ማንኛውም ፓርቲ በሰላማዊ መንገድ መታገል ይችላል የፈለገውን ሐሳብ ማራመድ ይችላል ይላል ይሁን እንጂ በዚህ ህወሓት አልታደለም የተለየ ሐሳብ ያቀረቡ ሰዎች ወደ እስር ቤት በመወርወር ይታወቃል ለምሳሌ እኛም በሰላማዊ ትግል ያለፈንን አብዛኞቻችን እዚህ ያለን እኔም እንደ ግለሰብ አረና ላይ ነበርኩ በአረና ስንታገል ብዙ ግፍ ደርሰውብናል ያው ከኛ በላይም የተገደሉም አሉ መኪና ተገጭተው ብዙ መከራ ያደረሳቸዋል ስለዚህ በእኛ እምነት የትግራይ ህዝብ የከፈለለት ዓላማ አልተሳካም ስፔሻሊ በጥቂት ቡድኖች ተቀልብሰዋል ነው ምንለው የወንድሞቻችን ደም ከንቱ ቀርቷል ነው ምንለው ለምን ወንድሞቻችን የሞቱት የትግራይ ህዝብ በኢትዮጵያውነት ሆኖ እኩል ከብሔር ብሔረሰቦች በእኩልነት እንዲኖር ኢትዮጵያ የምትባል ሀገር ባይተዋርነት እንዳይሰማው እሱ መስራች እንደሆነ እንጂ ህወሓቶች እንደሚያስወሩት የውስጥ ንትርክት በማምጣት ከሌሎች ብሔር ብሔረሰቦች በማጣላት እገለ ጠላት ነው ትናንት እንደዚህ ያደርገ ነበር እየተባለ ዶክመንተሪ በመስራት ህዝባችን የኢትዮጵያውነት ስሜቱ እንዲተው በፍራቻ እንዲኖር ሁሌም ተከበብክ ሁሌም ጠላት መጣ የሚል ፕሮፖጋንዳ እየነዙ ይገኛሉ ያው እንግዲህ ህወሓት ስትቃወም ሁለት አይነት አማራጭ እድል ለሚገጥም በትግራይ ውስጥ ስፔሻሊ ኢትዮጵያ ውስጥም ነበር ወይ ወደ እስር ቤት ወረወራለህ ወይ ትገደላለህ እኛም እንዳጋጣሚ ሆኖ 2007 ዓመተ ምህረት ህወሓትን ስለተቃወምን በሰላማዊ መንገድ የሌለ ታርጋ ተሰጥቶን እስር ቤት ተወረወርና እስር ቤት በነበርንበት ጊዜ በኢትዮጵያ ውስጥ የተቀጣጠለ አመጽ ነበር ያ አመጽ ህወሓትን ከ4 ኪሎ ያባረረ ቄሮና ፋኖ ኦሮ አማራ የሚል ጥምረት ሁላችሁም የምታውቁት ነው ስለዚህ እኛም እዛ እስር ቤት ሆነን እየተደበቅን ስፔሻሊ ኢሳት ቴሌቪዥን እናይ ነበር በዛን ንቅስቃሴ ነበርና እና እድሉ ከዚህ እስር ቤት መውጣት እድል ካጋጠመን ልክ እንደዛ አይነት ንቅስቃሴ የትግራይ ህዝብ ያስፈልገዋል የትግራይ ወጣት ከአማራ ወጣት ከኦሮሞ ወጣት አያንስም ይህ ምርጫ የሚለው ህወሓት እቃቃ ጨዋታ ነው ምክንያቱም ሁሌ እንዳጭበረበረ ነው 100% አሸነፍኩ የሚል ድርጅት ከሱ ጋር ምርጫ መቅጠም ማለት የማይሆን ነገር ነው ስለዚህ ፈንቅል ብለን መጀመሪያ እስር ቤት ሐሳቡ አመጣ ነው እስር ቤት ከወጣን በኋላ ህይወት ወደ የፊናችን መራችን ግማሾቻችን ወደ ውጭ ወጣን ግማሹ ደግሞ እዚህ ቀረ ከዛ ማህበራዊ ሚዲያ ተሰባሰብና ያንቅስቃሴ እናምጣው ብለን ፈንቅል ብለን መሰረትን ማለት ከዛ በኋላ ኢትዮጵያን ተቀበሉት የትግራይ ህዝብ ተቀበለው የትግራይ ወጣት ተቀበለው ስለዚህ ያመሰራረቱ ከ3ና 2 አመት በፊት የተመሰረተ ነው ስለዚህ ፈንቅል የተመሰረተበት ዋና ዓላማ አንድና አንድ ብቻ ነው ለ30 አመታት ለ45 አመታት በትግራይ ህዝብ ጫንቃ ተጭኖ ያለው ዲክታተር የማፊያ ቡድን
የሰፈር ስብስብ የሰባት ዳይናስቲ ሆነው ህወሓት ከስልጣን በማስወገድ ትግራይ በኢትዮጵያ ስር ሆና ህዝባዊ ዲሞክራሲያዊ የሆነ መንግስት መመስረት ነው እኛ ዓላማ። ፈንቅል ፖለቲካ ድርጅት አይደለም። እኛ የኢኮኖሚ ፖሊሲ የፖለቲካ ፖሊሲ የለንም። ሆነ የኛ ፖሊሲ አጀንዳ አንድና አንድ ብቻ ነው፣ ህወሓትን ማስወገድ። ምክንያቱ ህወሓት ሳይወገድ ስለ ፖለቲካ መታሰብ አይቻለም፣ ስለ ኢኮኖሚ መታሰብ አይቻለም፣ ስለ ህዝቦች አብሮ መኖር መታሰብ አይቻለም። ትግራይ በእኛ እምነት የምድር ሲኦል ነች፣ ለካድሬዎች ለስብስቦች የተመቸች፣ ለትግራይ ህዝብ ግን አመቄላ ነች። ትግራይ ህዝብ አልተመቸውም። በ30 ዓመት ውስጥ ብሔራዊ ውርደት ደርሶታል። ያ በስራ በታታሪነት የምታወቀ ህዝብ አሁን በለማኝነት ነው የሚታወቀው። አዲስ አበባ ውስጥ የሚለምነው የትግራይ ተወላጅ ነው። በጣም ዝቅተኛ የሆነ ስራ የሚሰራው የትግራይ ወጣት ነው። ጨርቅ የሚያዘረው የትግራይ ወጣት ነው። እነሱ እንደሚሉን 11% አደግን መንገድ ሰራን የሚሉት እነሱና ዘመዶቻቸው በእነሱ ኔትወርክ በተያያዙ ሰዎች ስለተለወጡና ስላደጉ የትግራይ ህዝብ አደገ ማለት አይደለም። እኛም ያ ጥያቄ አንግበን ነው የተነሳነው። እውነት ለመናገር ብነግራችሁ ትግራይ ውስጥ አሁን ከኢትዮጵያ ሙሉ ከፍተኛ ድህነት ያለው ትግራይ ውስጥ ነው። 3.8 ራሳቸው ባመኑት 3.8 የትግራይ ህዝብ በሴፍትነት ነው የሚኖረው። 10 ኪሎ ወይ አይራብ ወይ አይጠግብ እየተሰጠው ነው የሚኖረው። በኢትዮጵያ ውስጥ ያለው ከፍተኛ የስደት መጠን ትግራይ ውስጥ ነው። በዚህ ሰዓት በአሁኑ ደቂቃ ሳውዲ አረቢያና የመን 42000 የትግራይ ተወላጆች ራቆታቸውን በ44 ዲግሪ ሴልሺየስ ሳስረው ይገኛሉ። እነዚህ ግን የትግራይ ሚዲያዎች ድምጽ ሆነው ያጡ። የትግራይ ህዝብ ግን የትግራይ ሚዲያ ለነዚህ ድምጽ ሆኖላቸው ያቀ እነ ድምጽ ወያነ እነ ትግራይ ቴሌቪዥን የህወሓት ልሳን ናቸው። የትግራይ ህዝብ ልሳን ሆነው ያቁ። እኛም ያ ነው እንድንታገል ህይወታችን እንድንሰጥ እየታገልንበት ያለ ዓላማ ይህና ይህ ብቻ ነው። ስለዚህ እነሱ እንደዚህ ሆነ ና ሰባካሬን ሰጣለን እንደዚህ ትግራይ ተነስ ምናምን የሚሉት ያው የተለመደ እየያቸው የተለመደ የውሸት የፖለቲካ ሴራቸው ካልሆነ በስተቀር የትግራይ ህዝብ አሁንም በኢትዮጵያ ተረጋግቶ ነው የሚኖረው። አማራ ክልል ውስጥ ጎንደር ውስጥ አሁን 45000 የትግራይ ተወላጆች አሉ። ባህር ዳር አሉ። እንዴ የትግራይ ተወላጅ በሰላሳ ዓመት እኮ የውሸት ልትርክት ስላመጡ ነው እንጂ ድሮ እኮ በመንግስቱ ኃይለ ማርያም ጊዜ የሰፈራ ፕሮግራም እኮ እናቃለን እኛ። እኔ ጋምቤላ ነበርኩኝ አስተማሪ ሁኜ። ፍኝዶ፣ አቦቦ፣ ኝኛንግ የሚባሉ ወረዳዎች ድሮ መንግስቱ ኃይለ ማርያም ወደዛ የላካቸው የሰፈራ ነዋሪዎች ናቸው። በ77 ጊዜ ወንድሞቻችን እንኳን ደህና መጣችሁ በሬ ከሌላችሁ እንኩ ዘር እንኩ ብሎ ነው የሰጣቸው። ኦሮሞ ወላጋ ላይ ብትሄዱ አንገርጉቲ ወላጋ ይሄ እስከ አምቦ ድረስ ያለው ከጊዜ በኋላ ነው። እነዚህ ከመጡ በኋላ ነው እኛ እርስ በርሳችን እንድንጠላላ እንድንጠራጠር ያደረጉን እንጂ ኢትዮጵያውያን ተጣልተን አናውቅም። እነሱ ግን አንድ የጎንደር ትግራዊ ተጨፈጨፈ እንደዚህ ሆነ። በዛን ጊዜ ትግራዊ ብቻ ነው እንዴ የተጎዳው? አማራ እኮ ሰሜናዊ በቤንሻንጉል ጉሙዝ ላይ ሙተዋል። ሰሜናዊ ተፈናቅለዋል፣ ብዙ ሙተዋል። 1.1 ሚሊዮን ኦሮሞ ከሶማሊያ አልተፈናቀለም? የትግራይ ህዝብ ብቻ ነው እንዴ የተፈናቀለው? ለምንድነው የትግራይ ህዝብ ብቻ ነው የተፈናቀለው? የትግራይ ህዝብ ብቻ ነው የተጠቃው የሚሉት? እውነት ስለ ትግራይ ህዝብ አስበው ነው እንደዛ የሚሉት? አላዳኑትም እኮ። ግማሹ በቪኤት ግማሹ በፕሌን እኮ ነው ሩጠው ያመለጡ መቀሌ ላይ። አድነውታል የትግራይ ህዝብ? አሁንስ ሊያድኑት ነው? የትግራይ ህዝብ በኢትዮጵያ እውነት አይደራደርም፣ ማንም አይነካው። እነሱ ያመጡብን ጣጣ ካልሆነ በስተቀር ሳንበላ በላን፣ ሳያልፍልን አለፈላችሁ። ምክንያቱ የሀገሪቱ ኢኮኖሚ በሙሉ እነሱ ነው የያዙት፣ ጥቂት ሰዎች ያዙት። የትግራይ ህዝብ ግን አልተጠቀመም። የትግራይ ህዝብ ግን አምስ የለው። እነሱ ነው ጥላቻ አይፈጠሩብን። ስለዚህ የትግራይ ህዝብ አሁንም በኢትዮጵያ እውነቱ በአዲስ አበባ ቢሆን ደህንነት ተከብሮ ይኖራል። ለዚህ ፈንቅል ይሰራል። ማንኛውም የትግራይ ተወላጅ ችግር የሚደርስበት ካለ ወደ ፈንቅል ይደውል፣ የሚመለከተው አካል እኛ እናመለክታለን። ዋስትና ሙሉ መንግስት እንደሚሰጠን ቃል ገብቶልናል። ኑ ተነሱ፣ ሀብታችሁ ሽጡ፣ ቤታችሁ ሽጡ የሚባል ነገር የለም። ወዴት ነው የሚሸጠው? የእነሱ ህንፃዎች ይያዛሉ፣ የህዝብ ናቸው። የእነሱ ቤቶች አዎ ይያዛሉ፣ ይያዝም ነው። ማንም የትግራይ ህዝብ ግን የትግራይ ወጣት ግን በኢትዮጵያ ክፍል
ሰርቶ የመኖር መብት አለው ኢትዮጵያውያን ደግሞ ማንንም አይነካው እዚህ ላይ ግን ጥንቃቄ እናድርግ አሁን አማራ ክልል ሰርጎ ጎቦች ገብተው አማራን ትግራይ እንደገደለ በማስመሰል የትግራይ ነዋሪ ዛ እንዲገድሉ ሴራ ያደረጉ ነው ከዛ አማራ ገደለ እንዲባል ያው ፖለቲካ ታሪካ 97 እኮ እንደዛ አድርገዋል ሁለት የትግራይ ተወላጆች እዚህ ገድለው አማራ ገደለው ብለዋል ስለዚህ በዚህ ላይ ጥንቃቄ ማድረግ አለብን ማንኛውም ኢትዮጵያውም የትግራይ ተወላጅ የነበረው አቃፊነት እንዲቀጥል ነው በዚህ አጋጣሚ ጥሪን የሚያስተላልፈው አብዛኛው የትግራይ ሙር ግን ሆድ አደር ነው ለሆዱ የኖረ የዩኒቨርሲቲ አስተማሪ ሆኖ ፒኤችዲ የሚባል ቅጥያ ተሸክሞ ህወሓት አንዴ ረዳት ፕሮፌሰር ተጠዋለች አንዴ ፕሮፌሰር ታረጋዋለች ጥናታው ጽሑፍ አቀረብኩ ይያለ ያልነበረ ያልተደረገ ሽለላና ፍቆራ በማቅረብ የህወሓት ለይ አምልኮ ከልት በመፍጠር የሚኖሩ ምሁራን አሉ። ስለዚህ አሁንም የትግራይ ምሁራን ጥሪ የማቀርበው ምሁር ማለት ለህሊናው የሚኖር ነው። አንድ ሰው ተማረ ማለት ለህሊናው ለሐቅ ለእውነት የሚኖር ነው። ለሆዱ የሚኖር ምሁር መሆን አይችልም። ስለዚህ ምሁራን በዚህ በኩል ህወሓትን እንድታገሉ በዚህ አጋጣሚ ጥሪን አቀርባለሁ እና አይተንፍሱ ደግሞ እንድትተነፍሱ እንድትተነፍሱ ነው በዚህ አጋጣሚ ጥሪን ማስተላልፈው እንግዲህ መሬት በኢትዮጵያ ትልቁ ሀብት መሬት ነው ትግራይ ውስጥ ስፔሻሊ በእርሻ የሚታወቁ አካባቢዎች በህወሓት ስር ነው ያሉት የሰበራያ ተወካዩ አንድ የሆነ ነገር ብሎ ነበር እንደርታ አካባቢ ወጅራት ራያ ሽሬ ሁመራ እነዚህ በኢንቨስትመንት ሰበብ ባላባቱ ከመሬቱ እየተፈናቀለ በትንሽ ልካሽ ሪዝ 20 እና 30 ሺህ ብር እየተሰጠ ባላባቱ እንዲገፋና የህወሓት ካድሬዎች እንዲጠቀሙ ተደርጓል። ሚገርማችሁ ነገር የእንደርታ መሬት መቀሌ የምትባለው እንትልክ ከተማ ያለችው ባላባቱ ጠፍቷል። በእንቁላል ዋጋ ነው መሬት ካሳ የተሰጠው የእንደርታ ገበሬ እንቁላል ዋጋ በሁለት ብር ከ20 አይና ለም የሚባሉ አካባቢዎች ስራዋት አሸጎዳ ድድባ ደርጋ አጀን የሚባሉ አካባቢዎች ያ መሬት በሙሉ ቤት የተሰራላቸው የህወሓት ካድሬዎች ነው ያለው። አንድ የህወሓት ካድሬ 9 ቤት ያለው አለ። እኔ አቃለሁ በማስረጃ 9 ቤት ሰውት እንግዲህ የነዚህ ስርቆት እኮ አይን ያወጣ ነው። አንድ ሁለት እኮ ይደረጋል። 9 ያክል አንድ ቤት አንድ ሰው ሲተሰቡት እንግዲህ ባላባቱ ግን ተፈናቅሎ ልጆቹን ሳውዲ በየበረሃው እየተንከራተቱ ነው ያለው። ስለዚህ ትግራይ ውስጥ ያለው መሬት አሁንም በህዝብ ሳይሆን በህወሓት ስር ነው ያለው። ይህ ፈንቅል ለማስተካከል ይሰራል።